بأنك ستفيد جدد بدوبي استنادي. يا شاطر مثل ما ذكرت بدوبي أنت أفضل ميت. سنابل بسوس بس بستوي بس رونا التورا تكفر. ولا تمرجة السنسا سوس سنسا سوس تدعو. يا شمال كل كيزين ما نتجاك. بونا بركاتان كجنط عمن ديات أمري ميادرقو من دنو. ተቆጥሮ
ተናግረዋል። የሀገርና ህዝብን አንድነት ለማጠናከርና የርስ በርስ ግንኙነትን ከፍ ለማድረግ በህብረት መቆም ተገቢ እንደሆነና አንድነት ኃይል ስለመሆኑ ግን ይታመናል። ነገር ግን በተለይ ከቅርብ ጊዜ ጀምሮ በሀገራችን ኢትዮጵያ ራስ ወዳድነት እጅጉን ነክሶ ለአንድ ሀገር በህብረት መቆም ተሸርሽሮ ይገኛል። ይህንንም አንዳንዶች ጊዜ ወለደው ነው ቢሉም ሌሎች ደግሞ ያስተሳሰብ ለውጥና የስነ ልቦና ተጽዕኖ ስለመሆኑ ይናገራሉ። በዛሬው ግርግር ጉዳያችንም ከጠባብ አስተሳሰቦችን እንዴት አንድነታችን ይጠንክር በሚለው ርዕሰ ጉዳይ ላይ ያጠነጥናል። ሃይማኖት የተሻ ኢትዮጵያ ከነብዝሃነቷ ልዩነቷ ሳይጎረብጣት ዘመናትን ተሻግራ ዛሬ ላይ ደርሳለች። አሁን ያልተወለደ ለዘመናት አብሯት የኖረ ብዝሃነት ዛሬ ላይ እንግዳ ሆኖ ለብዙዎቻችን የጠብና የጥላቻ ምክንያት ሆኗል። በብዝሃነት ውስጥ ያለ ልዩነትን ለማጉላት ለሶስት አስርት ዓመታት በተሰራው ስራ ዛሬ ከሀገራዊ አንድነት ይልቅ ልዩነት ደምቆ ብሔር፣ ጎሳና ጎጥ ዜግነት እስኪመስል መቆጠሩን ብዙዎች ተስማሙበታል። ከፈረሱ ጋሪውን ያስቀደመው ስርዓት ልዩነትን ለዘመናት አቅፎ በኖረች ሀገር ሀገራዊ አንድነት ደብዝዞ ልዩነት ከልካልተረጎ መሰራቱ ወደፊት ትንሽ ለመድረስ ይሁን የሚል ጥያቄ ከተነሳም ስንባብቷል። ዛሬ በሀገራችን እያስተዋን ያለነው ችግር ልመለስትን ውጤት ነው። ወደዚህ ላስጠጋት ልዩነቶች ጎልቶ እንዲወጡ እየተሰራኛል። እንደዚህ አጎማየው ወደ እኔ ምንጠው የሚለው ጥያቄ ዛሬ ሁሉንም እንቅልፍ የነሳ ጉዳይ ሆኗል። ከታች እስከ ላይ ያለው የመንግስት መዋቅር በብሔርና ጎሳ ማንነት ተተብትቦ ትልቁ ሀገራዊ ማንነት ከተረሳ አመታትም ተቆጥረዋል። የሀገርና አንድነት ለማጠናከር የእርስ በርስ ግንኙነት ትንሽ ወራ ትንሽ ወራ ህብረት መቆም ተገቢ እንደሆነና አንድነት ኃይል ስለመሆኑም ይነገራል። ነገር ግን በተለይ ከቅርብ ጊዜ ጀምሮ በሀገራችን ኢትዮጵያ ራስ ወዳድነት እጅጉን ነክሶ ለአንድ ሀገር በህብረት መቆም ተሸርሽሯል። ይህም አንዳንዶች ጊዜ የወለደው ነው ቢሉም ሌሎች ደግሞ የአስተሳሰብ ለውጥና የስነ ልቦና ተጽዕኖ ስለመሆኑም ይናገራሉ። የስነ ልቦና ባለሙያው አቶ ብርሃኑ ላቦ እንደገለጹት አሁን እንደ ሀገርም ሆነ ግለሰብ አስፈላጊው ነገር አብሮነትን